ዛሬ እንዴት ነው ዌብሳይታችንን መታወቂያ እንደይድበት እንዴት ማድረግ እንችላለን የሚለውንም ባለፈው አሳይቻችኋለሁ ግን እሱ ሬዲ ነው ያለኝ ነው አሁን እሱን ሬዲ ሆኖላል ግን እዚህ ጋር ሳይት ውስጥ ገብተን ስንገባ እንደምታዩት ይሄ ዌብሳይት አንደኛው ሬዲ ሆኗል ያለኝ ነው ግን ይሄኛውን አላይ ኖቲፊኬሽን አለች ኖቲፊኬሽን እንዴት ነው እናስተካክላት የሚለውን ነው ማሳያችሁ ሶ እሱን ለማድረግ ይሄንን ዶሜን ኔም ከገዛችሁበት ሲፓናል ላይ ትገባላችሁ ማለት ነው ሲፓናል ላይ ይሄንን ዶሜን ኔም ከገዛችሁበት ዌብሳይት ላይ ትገባላችሁ ለምሳሌ እኔ ላሳያችሁ እኔ የገዛሁት የጋራ ሆስቲንግ የሚባል ነው ማለት ነው የገዛሁት ማለት ነው ይሄንን ዶሜን ኔም የገዛሁት all jobs on dots com የሚለውን ማለት ነው ሶ እዚህ ጋር እንደምታዩት ይሄ ነው ዌብሳይቱ ሶ አሁን ማስታወቂያ እየሄደበት ነው አሁን ነው ሰሞኑን የጀመረው ስለዚህ ሞኔታይዝ ሆኗል ማለት ነው ግን አሁን የሚስተካከል ነገር አለ ይሄን ኖቲፊኬሽን እንዴት ማስተካከል እንችላለን የሚለው አንደኛ እቺን ዳውንሎድ እናደርጋት ቀድም ለነገርኳችሁ የጋራ እናንተ ከገዛችሁበት የተለያዩ ዶሜን የሚገዙበት ዌብሳይቶች አሉ ስለዚህ እዛ ከገዛችሁበት ሲፓናል ላይ ትገባላችሁ ስለዚህ እኔ ሲፓናል ላይ ልግባ ቀጥታ ኦኬ እሺ ሎጊን ለዋለሁ ማኔጅ ስካውን እሺ አሁን ሎጊን ሶ አሁን ሲፓናል ላይ ገብቻለሁ ማለት ነው እዚህ ላይ የተለያዩ ነገሮች አሉ እንደምታዩት ሶ እኛ ምን ፈልጋ አሁን መጀመሪያ ይሄንን ዳውንሎድ እናደርገው ይሄኛውን ዳውንሎድ እናደርግ እቺን ዳውንሎድ ምትለው አንተና ካላችሁ ሶ ይሄንን እሺ ዶክመንት ላይ ላርገውና ኦኬ ወይ ማዚው ላይ ይሁን anyways ዳውንሎድ ለማድረግ ብቻ ይሄንን ዳውንሎድ አድርጉት እሺ ይሄንን ሴቭ ላርገው ኦኬ አሁን ዳውንሎድ አድርጎልኛል አሁን ወዴት እንሄዳለን ቀጥታ ቀድም ወዳልኳችሁ ሲፓናል ላይ እንገባለን ሲፓናል ላይ እንገባና ፋይል ማናጀር የሚለውን ትፈልጋላችሁ ፋይል ማናጀር ይሄን ይሄ ወዚህ ጋር አለ ሶ ፋይል ማናጀር ላይ ገብተናል ከዛ ፐብሊክ የምትለው ላይ እንገባለን ማለት ነው ፐብሊክ HTML የምትለዋን ፈልገን እንገባለን ይሄን ሊንካው ይሄው ፐብሊክ HTML እዚህ ላይ ገባው እሺ ሶ ከዚህ ውስጥ ገብተን ይሄ እንግዲህ እንደምታዩት እዚህ ላይ ምንድን መሰላችሁ ላይ ኢትሜክ ቴክ ፊው ዴይስ ፎር ቼንጅ ቱ አፕዴት ኢፍ ዩ አር ዩዚንግ አናዘር አድ ኔትወርክ ሪሜምበር ቱ አድ ኔትወርክስ ከላይ ቱ ፕሪቨንት ሰርቨር ኢምፓክት ኦን ሪቬኑ ዳውንሎድ አት ዲቲኤክስ ፋይል ዜን አፕሎድ ዘ ፋይል ቱ ዘ ሩት ሌቭል ዶሜን ኦፍ ኢች ሳይት ነው የሚለው አያችሁት ስለዚህ ከዚህ ላይ ቀድም ዳውንሎድ ያደረግነው እዚህ ላይ አፕሎድ እንላለን እዚህ ላይ አፕሎድ እንትለዋን እንነካለን እቺን አፕሎድ እንልና ቀድም ዳውንሎድ ያደረግናት ፋይል አለች ከዛ ሰሌክት ፋይል ሶ ኦኬ ቀድም ዲላይን ያስቀመጥኩት እናንተ ካስቀመጣችሁበት ቦታ ላይ ኦኬ አድስ እንትልችሁለት ያያችሁ እቺ ስለዚህ ቺኛዋን ኦፕን ኦኬ አሁን ኦልሬዲ አስገብቶልኛል 100% ያለ ስለዚህ go back to the html የሚለውን ይሄንን back ብዬ ማየት ይችላልው እንደምታዩት አይው እዚህ ጋር አስገብቶልኛል ማለት ነው ይሄው ይሄንን edit ብለን ማየት እንችላለን edit
እንዴት ነው ያላችሁ? ይሄ እንግዲህ ማስተዋቂያው ማለት ነው። በዚህ ኮድ መሰረት ነው የሚገባው ማስተዋቂያው ማለት ነው። ስለዚህ በዚህ መንገድ ዳውንሎድ አድርገን በቀላሉ ማስገባት እንችላለን ማለት ነው። በይዘው ይሄንን የምታገኙት እዚ ላይ ጉግል አድሴንሳችሁ ላይ እንደዚህ ከሆነ ምናልባት እዚ ላይ ኖቲፊኬሽን ሊልክላችሁ ይችላል። ግን እኔ እዚ ላይ ሌላ ኖቲፊኬሽን ስላለ የዩቲዩብ ቨሪፊኬሽን ኮድ ልኮልኛል። እሱን ስላላስገባው ሌላ ኖቲፊኬሽን ያለው እዚ ላይ ሶ ለዚህም ኖቲፊኬሽን እንደዚህ ይልክላችኋል። ስለዚህ እንደዚህ ካመጣላችሁ እዚ ላይ ታገኙታላችሁ ኖቲፊኬሽን። ግን እዚ ላይ ኖቲፊኬሽን ስላለ እኔ እንደምታዩት እስኪ ኦኬ እዚህ ጋር አያችሁት እዚ ላይ አለ ሁለት ነው ለከት ላይ ኮዝ ላይ እንደምታዩት ኢርሚንግ አት ሪስክ ዩኒት ፊክስ ሰም አድ ቴክስቲ ፋይል ኢሹንግ አቮይድ ሰቨር ኢምፓክት ቱ ዮር ኢሹ ይላል። እንደዚህ ያለ ኖቲፊኬሽን ይልክላችኋል። ስለዚህ ለዚህ ላይ ፊክስ ብላችሁ ገብታችሁ ቀጥታ እንትን ማለት ትችላላችሁ። እዚህ ላይ ሁላችሁ ያመጣላችኋል። ሶ ይሄንን ዳውንሎድ አድርጋችሁ ቅድም እንዳሳየዋችሁ ነው። አለዛ ደግሞ እዚህ ላይ ሳይት ብላችሁ ገብታችሁ ታገኙታላችሁ ለማለት ያለው። ስለዚህ በዚህ መንገድ ማስተካከል እንደምትችሉ ለማሳየት ያለው። ኦኬ ሌላኛው ሜቶድ ለምሳሌ እኔ ወርድፕረስ ላይ ይሄን ዌብሳይት ሰራሁት። እሱ ላይ ገብተን እዚህ ላይ ገብተን ፕሉጊን አድ ማድረግ እንችላለን። ፕሉጊን የሚለውን ኦኬ እዚህ ላይ አድ ኒው የምትለዋን ራይት ክሊክ አድርገንና እዚህ ላይ አድ ማድረግ እንችላለን። እዚህ ላይ ሰርች ቦታው ላይ አድስ txt manager ሚል ከመጣሽ አዎ ይወዝ ጋር መጥቶልናል። ይሄንን ዳውንሎድ ማድረግ አለብን። ይሄን ዳውንሎድ እናደርጋለን ወይ ሚኒስቴል እናደርጋለን። ይሄንን ሶ ይችን ኢንስቴል እናደርጋታለን። ይችን ኢንስቴል ሶ አሁን ጨርሷል። ይችን አክቲቭ እናደርጋታለን። አክቲቭ ኦኬ እዚ ላይ ሴቲንግ ላይ መግባት እንችላለን። እዚ ላይ እንደምታዩት ሴቲንግ ላይ ወይም ደግሞ እዚ ላይ ሴቲንግ የሚላለ ይኸውላችሁ እዚ ላይ DTXT ማናጀር የምትለው አንቺ ክሊክ ማድረግ እንችላለን። ሶ ቅድም ዳውንሎድ ያደረግነው አለ እዚ ላይ እንደምታዩት ይሄንን ዳውንሎድ ያደረግነውን ቅድም ዳውንሎድ ያደረግነውን እዚ ላይ ይሄንን ዳውንሎድ ያደረግነው ፋይል ቅድም ዳውንሎድ አድርገናል። ሶ እሱን ዳውንሎድ ካደረግንበት ቦታ ይሄንን እንከፍታለን። ዳብል ክሊክ አድርገን እንከፍታለን። ሶ እዚህ ጋር እንደምታዩት ይኸውላችሁ ይሄንን ኮፒ አድርጌ እዚ ላይ ማስቀመጥ እችላለሁ ማለት ነው። እዚ ላይ ኮፒ ፔስት ኦኬ። ስለዚህ እቺን ሴቭ እላለሁ ማለት ነው። ኦኬ አሁን ሴቭ አድርጌያለሁ። በዚህ መንገድ ማስተካከል ትችላላችሁ ማለት ነው። ስለተከታተላችሁ አመሰግናለሁ። ቻው መልካም ጊዜ።